ባለፉት ብዙ አመታት ልምዴ ጥቂት የማይባሉ ሰዎች ራሳቸውን ያጠፉ ወይም አቴምት ያደረጉ ሰዎችን አውቃለሁ። አቴምት ያደረጉትን ሰዎች ለማትረፍ ይችላል። ግን ያላተረፍኳቸው ሰዎች አሉ። ለምን? ሱዊሳይድ ራስን ማጥፋት የመጨረሻው ቀላሉ ፕሪቨንታብል እንዳይሆን ማድረግ የምንችለው ነገር ነው። ለምን በዛን ጊዜ አንድ ሰው ጫፍ ላይ በሚደርስበት ጊዜ ህይወት ጨለማ ይሆንበታል? ያየሁት በጣም አንዱ ነገር መንፈሳዊ አረዳዱ ከዚህ ሳይንቲፊክ ከሆነው ነገር ጋር እንደሚጣላ አርጎ መውሰዱ ትልቅ ተጽዕኖ አለው። እንደኔ ቀኔ ነኝ የምጀምረው አሁን እንደው ማሻሽየው ለሊት 10 ተኩል መነሳት ጀምራለሁኝና ሰው እንደ ብርቅ እንደ ትልቅ ትግል አድርጎ ያያል። የግድ ወይዘሮ ጸደይ የራሷን እንትን ከፍታ chain of restaurants ለከፈተች ሁላችንም መከፈት እንችላለን? አንችልም። ኢንተርፕረነሮች እንዴት ይታያሉ? ብዙ ስህተት አለ። እኔ ለምሳሌ አውሮፓ ሄጄ አንዴ ኢንተርፕረነሮች አብረ አጠገብ ያርጌ ትልቅ ስብሰባ ላይ ቤቴን ሸጬ ነው አምቡላንስ የገዛሁት እና ምስል ሶወጣ ሰውዬው ወጣት ኢንተርፕረነር አንተ እኮ ቤት ስላለ ነው የሸጥከው። ያሁን ወጣተኛ ምን የት ዋን ሸጥ? አካላዊና አእምሮ ህክምና የሚሰሩት ስራ ምንድነው? የሚያቆጥን ነው። መንፈሳዊ ህክምና ግን እኛ ሐኪሞቹ የማናውቀው ነው የሚያክመው። ለምን? እኔ ከ25 30 ዓመት በፊት አባ ወልደትን ሳይ የሚባሉ ጊዜ እናገራለሁ ያሉ አጥማቂ ወል 3 በኋላ አቡነ መልከጼዴቅ መስለኛል ሆነው ነው የሞቱት። እኔ እሳቸውን በጎበኘሁበት ጊዜ እሳቸው ወደ 2 ሚሊዮን የሚሆኑ በብርኩማ የሚሉ ሽባ ማለት ነው እና አይናቸው የጠፋ ሰዎች አክመው አይናቸውን አብርተዋል። በብርኩማ የሚሉት ቀጥ ብሎ እንደሄዱ አድርገዋል። ወደ ኦዲየንስ ጥያቄ እንመጣለን። ዳዊትና ካፕቴን ዮናስ አንድ ጥያቄ ብቻ አድል ሰጣችኋለሁ። እነሱን መጠየቅ የምትፈልጉትን ከዳዊትን ጀምር አጠገቤ ስለሆንክ። በህክምናው ዘርፍ ላይ ጀነራል ቼክ አፕ አለ ወይንም በአመት አንዴ አንድ ሰው ቼክ ቢያረግ ሪኮመንድ ይደረጋል። ከካውንስሊንግን ቪዚት ማድረግ ይሄንን ዶክተር ሰብለ ቢመልሱልኝ ከፕሮፌሰር ከተሰጡት ማድረግ ሳይካትሪስትስ ማየት ያስፈልጋል ወይ በየተወሰነ ኢንተርቫል ሪኮመንድድ ነው ወይንስ ኬዙ እስከ ተወሰነ በላይ ሲሄድ ብቻ ነው መሆን ያለበት? በጣም ጥሩ ጥያቄ ነው። እንግዲህ ሐኪሞች መከላከል ከማዳን ስራ ይበልጣል ይላሉ እና ብዙ ጊዜ መጀመሪያ ራሳችንን የመከላከል ስራዎች ምን እንሰራለን የሚለው ነገር ጥሩ ነው። አካላዊም ይሁን መንፈሳዊም ይሁን በስሜትም ይሁን በግንኙነቶቻችንም ይሁን ቼክ ምናረጋቸው ነገሮች እንዴት ነው የሚለው ነገር ቼክ ማድረግ በጣም ጥሩ ነገር ነው። ቼክ የሚያደርጉ ሰዎች አሉ። በርግጥም የመጡ እንዴት ነኝ ብለው ራሳቸውን የሚጠይቁ ሰዎች አሉ። በጣም ዘይደዋል ብዬ ላለሁ ወይ ምክንያቱም አንድ ነገር አስተሳሰቤ ይሄ አስተሳሰብ ትክክል ነው ወይ የተዛባ ነው ወይ ይሄ የማሳየው ስሜት ምላሽ ችግር ውስጥ የሚከተኝ ነው ወይ የባህሪ የምጭበር ማለት ነው። እንደሱ አይነት ባህላችን ቢሆን ኖሮ እንዴት ጥሩ ነገር ነው ብዬ አስባለሁ። በተለይ ቅድም እንዳነሳሁት በለውጥ ጊዜ ልናደርገው እንችላለን። አዳዲስ ፕሮጀክቶችን ልንጀምር ባሰብን ጊዜ ልናደርገው እንችላለን። ወይም ደግሞ እንግዲህ የህይወት እመርታዎችን እያየን በምናደርግበት ጊዜ መልካም ነገር ነው ብዬ ነው የማስበው። ባይለመድም ብዙ ጊዜ ይሄ በቃ ከመስመር ሲወጣ ብቻ ስለሆነ የአእምሮ ነገር ሰው ቼክ የሚያደርገው ግን በብዙ በንግግር ስለሆነ ይሄኛው ህይወትን ከማካፈል ጋር አስተሳሰብን ራስን ቼክ ከማድረግ ጋር የተያያዘ ነው እና ጥሩ ነገር ነው። ቼክ አፕ ቢኖር እና ሰዎች ይህንን ቢለምዱት በጣም ጥሩ ነገር ነው ብዬ ሬኮመንድ አደርጋለሁ። ቅድም ጸደይ ትመስለኛለች አንዱ ከምጠቀምበት መንገድ አንዱ ከጓደኞቼ ጋር ቅዳሜን አሳልፋለሁ። በጣም ጥሩ ነው። ዋናው ነገር እኛ የምንለው ምንድን ነው? በእኛ በህክምናችን ነገሮችን አታመቁ ነው። ቅድም የተወጠረ ነገር ይበጠሳል ብያለሁ። የታመቀም ነገር ይፈነዳል። ሰዎች ሲፈነዳ በተለያዩ ምንድን ነው በጣም በተባባሱ ነገሮች ምልክቶች ይወጣሉ። ለዚህ ነው ቅድም ጸደይ ቦክስ ትጫወታለች ጥሩ ነው አንገሯን ንዴቷን ቁጣዋን ያንን ገቢ ሰብሳቢ ዛይ በቦክስ እንትን ውስጥ አስገብታ ተቀጠቀጣለች። ከዛ በኋላ ሪሊፍ ዶናት ማጣለች። ፓርትነሩ ያናደደችው ሆነ እሷ ጋር ሄዶ አይለቃል ባይናገር ይሻላል። ግን ምን ይሆናል?
አንገር እዛ ላይ ይወጣል። እኔ ብዙ ጊዜ አንገር ያላቸውን ሰዎች ኪክቦክስ የሚመታ ነገር ምጡላል። አንዳንዶች እዚህ ውስጥ ያላችሁ ምናልባት ስኒ ተሰብሩ ይሆናል። ንዴታችሁን የምታሳዩበት ነገር አልፎ ተርፎ ፓርትነራችሁን ወንድም ይሁን ሴት በጥፊ ልትማቱ ትችላላችሁ። ያ ጥፊ ወይም ስኒ የተሰበረው እንኳን ይተካል። ጥፊው ግን ብዙ ጊዜ ሊቆይ ይችላል ፓርትነራችሁ ላይ። ነገር ግን ከዛ በፊት ግን እነኚህ የሚመቱ ነገሮች ይጠቅማሉ። ምክንያቱም ይህን የተወጠረውን ነገር ያላሉልናል። እናንተ ደግሞ ፉል ኦፍ ቴንሽን ናችሁ። ስትሬሱ እናንተ ጋር ቀላል ነገር አይደለም። ስለዚህ ግብር ሰብሳቢውንም ግብር ገማቹንም ወይም የመንግስት ባለስልጣኑም አፍንጫ አፍንጫውን የምትሉት እዛ ቦክስ ላይ ተንጠለጠለውን ሄዳችሁ ያንን ግላቭ አርጋችሁ ስትጠፈጥፉት ነው። አይታችሁን አስተውላችሁ እንደሆነ ልክ እኮ ጠፍጥፋችሁ ስትወጡ ሪሊቭ ዶናችሁ ነው የምትወጡት። ሁለት ቦክሰኞች አይታችሁ እንደሆነ ሲፋለሙ መጀመሪያ ገጭ ላገጭ፣ ጉራ ለጉራ፣ ከዛ በኋላ ተጠፋጥፎ መጨረሻ ላይ ምንድን ነው የሚለው እየደሙ እየነሰሩ ሁሉ ምንድን ነው ተቃቅፎ ነው የሚለያዩት። አንገሩ በሙሉ ወጥቷል። ስለዚህ አእምሮ የራሱ የሆነ መካኒዝም አለው። ስለዚህ ከጓደኞች ጋር መነጋገር ጥሩ ነው። ያ ግን ቴራፒስቱን አይተካም። ቴራፒስት ማለት ወይም ካውንስለር ማለት ኮንፊደንሻል በሆነ መንገድ ፕራይቬት የሆነ ነገር የራሳችሁን በሙሉ የምታወጡበት መንገድ ነው። በተወሰነ ደረጃ ቴራፒስቷ ሊል ልታረጋችሁ ትችላለች። ያ ማለት ሁሉን ነገራችሁን ሰብለ ጋር ወጣችሁ ማለት ሰብለ ሬዲሜድ የሆነ ፕሪስክሪፕሽን ለእናንተ ሶሉሽን ሰጠቻችሁ ማለት አይደለም። ግን ኮንፊደንሻል በሆነ መንገድ ፕራይቬት በሆነ መንገድ ወይም ለዶክተር ዳዊት ወይም ለዶክተር ሰብለ ጋር ጨርሳችሁ ትወጣላችሁ። እኛ ጋር አንድ ሰው አዝኖና ከፍቶት ሲመጣ፣ በነገራችን ለአንድ ቶፒክ አነሳለሁ እግረ መንገዴን። በተለይ ብዙ ጊዜ ከእንደዚህ አይነት ውጥረት ጋር በሚያያዝበት ጊዜ ሙድ ይቃወሳል ብያቸዋለሁ። መጀመሪያ ላይ ስናገር ስለ ባይፖላር ነገር አንስቼ ነበር። ባለፉት ብዙ ዓመታት ልምዴ ጥቂት የማይባሉ ሰዎች ራሳቸውን ያጠፉ ወይም አቴምት ያደረጉ ሰዎችን አውቃለሁ። አቴምት ያደረጉትን ሰዎች ለማትረፍ ችያለሁ፣ ግን ያላተረፍኳቸው ሰዎች አሉ። ለምን? ሱዊሳይድ ራስን ማጥፋት የመጨረሻው ቀላሉ ፕሪቨንተብል እንዳይሆን ማድረግ የምንችለው ነገር ነው። ለምን? በዛን ጊዜ አንድ ሰው ጫፍ ላይ በሚደርስበት ጊዜ ህይወት ጨለማ ይሆንበታል። የሚነግረው ሰው የለም። እዳ በዳ ሆኗል፣ ተነክሯል። ውርደት ነው፣ ኢምባራስመንት ነው፣ ያሳፍራል። ቤተሰብ ነገ ጠዋት መበተኑ ነው። ስለዚህ ያለው ምርጫ ምንድን ነው? በቃ ራሴን መገላገል ነው። ራስን በመገላገል ምን እንደሚገኝ ደርሶ የመጣ ሰው ስለሌለ አናውቅም። በየሃይማኖታችን ወይም ስፒሪቹዋሊ የራሳችን ትርጓሜ ልንሰጥ እንችላለን። ነገር ግን ያችን ነገር በማለፍ ግን ብዙ ደረጃ ላይ እንደርሳለን። ስለዚህ ነው ከዚህ ጋራ ከኢንተርፕሬነርሺፕ ጫፍ ላይ በምንደርስበት ጊዜና ዝቅተት ውስጥ ሙዳችን በሚገባበት ጊዜ የሚታየን ነገር እኔም በቃ ባይነጋስ ሞቼ ባርፍ እስከዚህ ሁሉ ስቃይ የምንልበት ነገር ሊመጣ ይችላል። ይሄንን የሚረዳን ማን ነው? ከጓደኞቻችን ጋር በጣም ፕራይቬት የሆነውን ነገር እኮ ሸራ እናደርግም። ለእኔ የምነገረኝን ነገር ብነግራችሁ ምናልባት አንዳንዱ ነገር ከፈጣሪ የሚደበቅም ጭምር ነው። አጋጥሟቸው ያውቃል። ይህንስ ፈጣሪ ባያውቅብኝ የምንለው ነገር ይኖረናል። ማወቁ ላይቀር ማለት ነው። እንደ እኔ እምነቱ ካላችሁ እሱ የሚያውቀው እኔ ከማሰቤ በፊት ነው የሚያውቀው ፈጣሪ። ነገር ግን ይህን ነገር ባያውቅብኝ የምንለውን ነገር ሁሉ ለቴራፒስቶቹ ልንነግር እንችላለን። በነገራችን ላይ ሳይኪያትሪስት እና ሳይኮሎጂስት፣ ኦፍኮርስ ሳይኪያትሪስቱ ሐኪም ነው። ምናልባት ጊዜ ስለሌለው ቶኪንግ ኪዩር ላይ በጣም ፎከስ ካላደረገ ቶሎ ብሎ መድኃኒት ወደ አእምሮ ሊመጣ ይችላል። መድኃኒት ደግሞ ብዙ ጊዜ ስቲግማታይዝ ያደርገናል። ምክንያቱም አንድ ሐኪም መድኃኒት ሲያዝ እንዴ ታምም ያለውን እንዴ ልንል እንችላለን። ግን እንቅልፍ ከሆነ ያጣ ነው። የሁለት ቀን እኮ ጥሩ እንቅልፍ ማግኘት በሶስተኛው ቀን ጉልበት እንዲኖረን ያደርጋል። ከዛ በኋላ አቅም ኖሮን እንድንነጋገር ያደርጋል። ሳይኮሎጂስቱ ግን የሚያደርገው ወይም ሳይኮሎጂስቱ የምታደርገው ግን ፎከስ የምታደርገው ቶኪንግ ኪዩር ላይ ነው። ቶኪንግ ኪዩር ማለት ብዙ ነገር በተነጋገርን ቁጥር ውስጣችን የታመቀው ነገር ሁሉ እየወጣ ሪሊቭድ እየሆንን ለጓደኛችን ማነገራትን። ብዙ ገመና እኮ አለን አይደለም? ብዙ እንኳን ከጓደኛችን እናት ካለችን ከእናታችን የምንደብቀው ነገር አለ። ባል ካለን ወይም ሚስት ካለችን ከነሱ ባያውቁት የምንፈልጋቸው ነገር አለ። ሰዎች በተፈጥሯችን በጣም ፕራይቬት የሆኑ ለራሳችን ብቻ የምንይዛቸው በጣም ብዙ ነገሮች አሉ። ስለዚህ ልመክር የምችለው እንግዲህ እኛ ሀገር ምን ያህል እንዳሉ አላቅም፣ እነ ዶክተር ሰብለ ኦቨርዌልምድ እየሆኑ ነው።
ምክንያቱም ጥቂት ናቸው ቴራፒስቶቹ። ቴራፒ እዚህ አይነት ስራ ደግሞ እንደምትገምቱት ምንድነው ታይም ኮንሱሚንግ ነው። ምክንያቱም በፈረንጅ ሀገር አንድ ቴራፒስት ጋር በትንሹ 45 ደቂቃ ይፈጃል። ከዛ በኋላ አንድ ሰዓት ተኩል ሊወጣ ይችላል። ባንድ ወቅት እንዲሁ ዘና እንዲያረጋቸው ብዬ ነው አንድ ከፈረንጅ ሀገር የመጣ ልጅ አማኔል ይያለው አከማለውና 45 ደቂቃ ይወጥ ከአባቱ ጋር ነው የመጣው። እጅግ በጣም ሀብታም ልጅ ነው። ስማቸውን በጠራል ታውቁት ይችላልላችሁ። እሱ ያን ጊዜ በ20 ውስጥ መጀመሪያ ላይ ነው። 45 ደቂቃ ጨረስኩና ደጅ ብዙ ሰዎች ተሰልፈዋል። በቃ ጨርሰናል አልኩት። ይቀጥላል አለ። እንዴት ነው የምትቀጥለው አልኩት። ሴሽኑን ይቀጥላል ሌላ 45 ደቂቃ አለ። አይ ደጅ ደግሞ ብዙ የሚጠብቁ ሰዎች አሉ አልኩት። የፈለገው ቢሆን እኔ ገንዘቤን አውጥቼ ነው። ያን ጊዜ እኔም ትንሽ እንደው በጣም ወጣት በጤም ነበርኩና ስንት ነው ያወጣው አልኩኝ። ማለት አልነበረብኝም። በኋላ ይቅርታ ጠይቄያለሁ። አባቴን ጠይቀዋል። አባትየው ላበላብ ሆኗል ኦሬዲ። በኋላ አይ በቃ እኮ ይኸውልህ እኔ ለገንዘቡ ብዬ አይደለም፣ ነገር ግን ደጅ የሚጠብቁ ሰዎች ስላሉ እቀጥላለሁ። እኔ ተስማምቶኛል ሌላ ሴሽን እና ገንዘቡን ስንት ነው ያወጣኸው? በኋላ ስንት ነው እኔ አባቴን ጠይቀው እኔ ልንገርህ ስንት ነው 10 ሳንቲም ነው ያወጣው አልኩት። 10 ሳንቲም ማለት 10 አሜሪካን ሳንቲም ማለት ነው። በዛን ጊዜ ወደ 2 ብር አይሞላም ለካርድ የሚወጣው። ስንት ነበር አማኔ በዛን ዘመን? 5 ሳንቲም ነው ወይስ 2 ብር ነው? እና ዋናው ነገር ምንድነው ታይም ኮንሱሚንግ ነው። የኛንም ኢሞሽን ኮንሱም ያደርጋል። ስለዚህ በፈረንጅ ሀገር ለአንድ ሴሽን $250 ነው የሚከፈለው። እኔ በአጋጣሚ ሆኖ ዩኤንሲ ወስተራለሁና አንዳንድ ጊዜ ፈረንጆች ይገረማሉ። እኔ ኮዛ ኒውዮርክ ኮ $300 ነው ፐር ሴሽንም ከፍለው። እና ዋናው ነገር የገንዘቡ ነገር አይደለም፣ ግን ቴራፒስት ያስፈልገናል፣ ባለሙያ ያስፈልገናል። ስለዚህ ወስ ኮንፊደንሻሊቲ የሚሰማንን ነገር በደንብ ይሄን እድል ከሌለን ግን በትክክል አንዳንድ ጊዜ ሰዎች አሉ ይችላሉ። የለኝም ይቅርብ ሰው አለሽ? ማንንም የለኝም ዶክተር፣ እኔ በምድር ላይ ሰው የለኝም። እምነት አለሽ? አዎ። ምንድነው ሃይማኖትሽ? ኦርቶዶክስ ልትለኝ ይችላለች። በቃ ኦርቶዶክስ ከሆነ ሂጂ ማርያም ቤተክርስቲያን ኪዳነ ምሕረት ጎንሽ ያለው ቤተክርስቲያን እዛ ገረገራው ጋር ሂጂና በደንብ ማታ ሰው በሌለበት ሰዓት እስኪወጣልሽ ድረስ ንገሪያት ለኪዳነ ምሕረት ወይም አልቅሽ ይላል። ግን አትጩይ፣ ምክንያቱም ከጮሽ ሰዎች መጡና ጩኸትሽን ያስቆሙሻል። ጩኸቱ መቆም የለበት መውጣት አለበት። ስለዚህ ሪሊፍ የሚፈጠረው እንደዛ ሲሆን፣ ግን ከትክክለኛው ቴራፒስት ጋር ሲሆን ደግሞ ምንድነው ማለት ነው ትክክለኛውን ሙያ እናገኛለን ማለት። ስለዚህ አንድ ቴኮን ምነግራችሁ ምንድነው ሲቪየር የሆነ ዲፕሬሽን ከሙያ ጋር ከስራ ጋር ከስትሬስ ጋር ስትሬሱ ከመጠን በላይ ሲጨምርና ወደ ዲፕሬሽኑ ሲቀጠን ህይወት ምን አባቱ እንላለን። ህይወት ምን አባቱ ማለት የለብንም፣ አባቱን መስደብ የለብንም። ህይወትን መጋፈጥ ነው። ስንጋፈጠው ነው እኮ ጣዕሙን የምናየው። ምክንያቱም ቅድም ስነግራችሁ ዊዝ ፔን ምን ብያቸዋለሁ እርካታ አለ ብያቸዋለሁ፣ ወይ ቫይስ ቨርሳ። ስለዚህ እነኚህ ሁለት ጽንፎች ሲኖሩ ነው ህይወትን የምናጣጥመው። አሁን ሰላም የለም፣ አገር ደፍርሰዋል፣ ምን ብለዋል። ምናልባት በእግዚአብሔር ፈቃድ ደግሞ ነገ ሰላም ከመጣለ ህዝቦችንን በጋራ ማቀራረብ ስንችል እና ሰላምን ስንፈጥር ምናልባት ይሄ ነገር ታሪክ ሲሆን ወደ እርካታው ልንገባ እንችላለን። ጊዜ ወሰድኩ፣ አንኳኳ፣ ገብቶኛል። ታንኪዩ ካፕቴን ሰለሞን፣ አንድ ጥያቄ። ይሄን ነገር ለህዝቡ ለቢዝነስ ኮሚኒቲ ተደራሽ የሚደረገበትን ነገር በሀገር ደረጃ መታሰብ የለበትም ወይ? ከጥቂት ቢዝነስ ሰዎች ሳይሆን የቢዝነስ ሰዎች ኢንቨስተሮች የፈለከውን በለው ለሀገርም ጥቅም ስለሆነ አንድ ከግለሰቡ ጤንነት ጀምሮ ቤተሰብ አለ፣ ኮሚኒቲ አለ፣ ሀገር አለች። ሌላው ማናችሁም ልትመልሱ ትችላላችሁ። ቴራፒስት ሄዶ ማየት ኦልሞስት ጥንቆላ ቤተ መዳ ያህል አድርጎ ሰዎች የሚያፍሩበት ነገር ነው። ይህንን ነገር ይህን ታቡ በምን መልኩ ነው ከህብረተሰቡ ላይ ማንሳት የሚቻለው የምለው ነው። ይኔ የመጀመሪያው እኛን ቀጥታ የሚመለከተውን ፓርት ብቻ ልበልና እኔ ራሴ ተዘጋጅቼ ያስበንበት የመጣ ነው ነገር አላለቀም ማለት ነው። የተወሰነውን አይ ቲንክ ቢሮአቸው ውስጥ ሄደን ቀርጸን ዩቲዩብ ላይ እናስቀምጠው እንደሆነ እንጂ ገና አልነካ ነውም። የእናንተንም ጥያቄዎች ብዙ ይዘን ሄደን በየቢሮአቸው ይሄ ኮንቨርሴሽን ይቀጥላል።
አያልቅም ማት ነገር ነው ጥለን የምንወጣው ከዛ በተረፈ ያለው እንዴት ብሎ ይሄድ የሚለው አይ ቲንክ ማውራት ነው ያለብን የአንድ ሰው የአንድ ተቋም ወይ ምን ፕሮፌሰር ዶክተር ዳዊት እነሰብ ለብቻ ሳይሆን የሁላችንም ጉዳይ ነው ኔትወርኪንግ ሴሽን አለን ራት አለን በዛ ሰዓትም እየተነጋገራችሁበት ቆዩ ወደ ሁለተኛው ጥያቄ ልሄድና ጥሩ ምናልባት ያው አንዳንድ ነገሮች ስናነሳ ፕሮፌሰር መስፍን ላይ መምህሬ ላይ ለመጨመርም አይደለም ግን አሁን ካፕቴን ሲጠይቅ ነው ትዝ ያለኝና ካፕቴን ያረጋ ያለው በጣም ትልቅ ኤክስፕሬሽን ነው ይሄው ማሰው ቦክሱ ላይ ስናተኩር ቦክስ በደንብ ብዙ አግሬሽን ኢሞሽናችን ምናምን ያወጣል ግን የአርት እንትን ደግሞ በጣም ትልቅ ኤክስፕሬሽን ነው ስለዚህ አይ ቲንክ ያው ኢንካሬጅም ለማድረግ ነው ባላረግህም አይ ቲንክ ኦሬዲ ላይፍስታይል ሆኗልና ብዙ ሰዎች አሉ በዚህ መንገድ እንትን የሚሉ ባንድ እንደዛ አይነት ሙዚቃ የሚሆን መዝሙር ሲደረግ በዛ ፕሮሰስ ውስጥ በጣም ብዙ ኢሞሽን ነው እንትን የሚለውና ሚስተናገደው አይ ቲንክ እሱ ምናልባት ጠቅሞሃል የሚል ምልከታ አለ ያው እንደ ሙያም ጭምር የሁለተኛው ጥያቄ ያው ግንዛቤ ጋር የተያያዘ ነገር ብዙ ይኖራል ብዬ አስባለሁ ምክንያቱም ብዙ ምክንያት ሰዎች ወደኛ ለመምጣት ልክ ነው እንደ ጥንቆላ ቤት እንደመሄድ ያህል ወይ ይፈሩታል ወይ ብዙ እንቅፋት አለውና ያም የሆነበት ምክንያት ሚስኮንሰፕሽኖች በጣም ይበዛሉ ወይም ደግሞ ትክክለኛ ያልሆነ ቅድም ያልኩት አንዱ ነው ለምሳሌ የአዕምሮ ህመም ሲባል ያቺኛዋን ጽንፍ ብቻ ከባዱን የአዕምሮ ህመም ብቻ ኢንፋክት ያ በጣም ጥቂቱ ሆኖ ግን እንደዛ አድርገን ማሰባችን ራሱ እሱን ካለወጥ ነው ይቀጥላል ማለት ነው እንዲሁም አንዳንዴ ለአዕምሮ ህመም እንሰጠው ነገር አንዳንዴ ይገርማል ማለት ሰውነታቸውን እንገፋቸዋለን ሰባዊ ክብርም ሁሉን ነገር እንገፋባቸዋለን መንፈሳዊ አረዳዱም እንዳለ ሆኖ ሰዎች በእምነታቸው በመንፈሳዊ ህይወታቸው የሚሰጡት ትርጉም ያውና ከብረዋል ግን ደግሞ ኮንትሪቢዩት አያረግም ማለት አንችልም ከእኔ ባለኝ እንኳን አጭር የ10 አመት ኤክስፒሪየንስ ያየሁት በጣም አንዱ ነገር መንፈሳዊ አረዳዱ ከዚህ ሳይንቲፊክ ከሆነው ነገር ጋር እንደሚጣል አርጎ መውሰዱ ትልቅ ተጽዕኖ አለው። ይሄን ምለው ምንድነው ሰዎች አእምሯቸውን ሲታመሙ እኛ አእምሯቸውን ታመሙ ስንል ሰው ደግሞ ሰይጣን ነው ይላል እሱ ችግር የለውም ግን የሚከተል ነገር አለ አንዳንዴ ሰይጣን ነው ሲባል ያ ሰውዬ እሱ አይደለም ያ ነው ሰባዊ እንትኑ ሙሉ በሙሉ የሚገፈውና ብዙ ነገሮች አሉ ለምሳሌ ቡዳ በላው የሚባል ሰው ጠባሳ እስኪወጣበት ድረስ ሲጠበስ ጠባሳው እሱ ላይ ሳይሆን የበላው ቡዳ ላይ ነው ያርፍ እስከሚል አመለካከት ይመጣል ሰይጣን ያዘው የተባለ ሰው ሲደበደብ ምን ሲልም እሱ ሳይሆን ያው ሰይጣን ይወጣ ነው ሰይጣን ይወጣል በዚህ ምክንያት ግን በጣም ብዙ ፊዚካል ነገር ኢሞሽናል ነገር አካላዊም ስሜታዊም ጉዳት የሚያስከትል ነገር ነውና እዛ ዶሜን ውስጥ ራሱ የሃይማኖትና የመንፈሳዊ ህይወት ውስጥ ራሱ ያለውን ምናልባት ማቹር በሆነ መልኩ የሚረዱ ሰዎች ይሄንን እንቅስቃሴ ሊድ ማድረግ አለባቸው እና መስራት አለብን ምን ነው ብዙ ጊዜ ያው ከሃይማኖት አባቶች ከማህበረሰብ መሪዎች ጋር በጣም መስራት ይጠበቅብናል ማለት ነው ምክንያቱም ያው የማህበረሰብ አስተሳሰብ በዚህ ስለሚቀረጽ ያ ነው ዞሮ ዞሮ እንትን ስንለው ምንድነው ይሄ እንደዚህ አይነት ኮንቨርሴሽኖች አሉበት የማህበረሰብ ፓብሊክ ኢንጌጅመንት በጣም እንዲበዛ ይሄም የኢንተርፕረነርሺፑ አካል ቢሆን አሁን ቴዲ እንደሚያረጋው በጣም ብዙ ነገር መፍታት ይቻላል ችግር ነው መፈታት የሚችል ችግር ነው የኛ በቁጥር ማነስ ኦፍ ኮርስ ትልቅ አስተዋጽኦ አለው ያስባለሁ ግን ያም ሆኖ አይ ቲንክ የኛ ብቻ አድርጎም ደግሞ አለማየት ያምሮ ጉዳይ የሁሉም ነውና ኢንፋክት ወደ መፍቴያችን ስንመጣ በአገር ደረጃ ያለንን የኢኮኖሚ ንበለው የማህበራዊ ግጭቶችና ችግሮች ፖለቲካዊ ንበለው በአምሮ ደህንነት ጉዳይ ላይ ስንሰራ ኢሹ መሆናቸው አይቀርም አሁን ለምሳሌ እርከሰላ ኮሚሽን ላይ ሰብላለችና በጣም ትልቅ መደረግ ያለበት ነገር የሰው እንደ ማህበረሰብ ያለውን ስሜት እና ለሀገር ያለን ምልከታ እነዚህ ነገሮችን ከአምሮ ደህንነት አንፃር ሁሉ አይተናቸው
ሳይኮሎጂካል መሰራት ያለባቸው ነገሮች ናቸው። አይ ቲንክ እዛም ይገባችበት አንዱ ሪዝን እሱ ይመስለኛል። ወደዚህ ኮንቨርሴሽን ስንሄድ ብዙ ነገሮች ናቸው የሚፈጠሩት። ስለዚህ ያው አንደኛው ቴዲ ያረጋ ያለው ቴዲ ነው በርታለ። እሺ ታንክ ዩ ዮናስ። አንድ ጥያቄ ለፈለከው መልሰውልሃል። ኤክሰለንት። እንግዲህ ብዙ ነገር ነው ያነሳ ነው እዚህ ጋር የኔን ጥያቄዎች ለማቆም ገደድና እናንተ ሁለት ጥያቄና አንድ አስተያየት እና ይሄን ይያልኩ ያሰብኩ በነበረ ጊዜ የሶሻል ኢንተርፕራይዝ የቦርድ አባል ስለሆንኩ ፕሬዝዳንታችንን ፊል ለፊቴ ሳይው አስተያየቱን ለሱ ሰጠዋለሁ አልኩ ፕሬዝዳንታችን ስለሆነ። ጥያቄውን ግን ለእናንተ ተውላችኋለሁ። ሁለት ጥያቄዎች ከቤት ሉሰድ። በአካውንቲንግ ጋፕ ፕሪንሲፕል ኦንጎይንግ የሚባል አለ። አንድ ድርጅት ሲመሰረት ለዘለቄታዊ ነው የሚባል አንድ ፕሪንሲፕል አለና በሀገራችን ሴናሪዮ አልመለከታቸውም። በኢንተርፕረነር በኩል ሊሆን ይችላል፣ በተለያየ በኩል ድርጅቶች ይቋቋማሉ። በጣም ትርፋማ ሆነው ተዘግተው እንመለከታቸዋለን በጊዜ ሂደት ማለት ነው። እና ይህንን በእናንተ ጋር እንዴት እንመለከተዋለን? ነውዳሴም ነካልዲስም እስከ መቼ ነው የሚዘልቁት የሚለውን ነገር ባቅ ደስ ይለኛል። ሁለተኛ ደግሞ በአሁን ሰዓት አሁንም ለስራ ፈጣሪዎች ነው ጥያቄ። ሁለተኛው ጥያቄ ደግሞ ምንድን ነው? ዛሬ እናንተ ባትኖሩ ነገ ከነጎዲያ የዘረጋችሁ ሲስተም የእናንተን ድርጅት እስከ ምን ያህል ድረስ ራን ማድረግ ይችላል? ማለት የእናንተ መኖር ግዴታ ሆኖ ከተገኘ እናንተ ሰልፍ ኢምፕሎየር ናችሁ እንጂ ጀስት ኢንቨስተር በሚለው ፕሪንሲፕል ስለማሄድ ሲስተማችሁ ምን ይመስላል ነው። እሺ፣ አመሰግናለሁ። ጥያቄዎቹ ግልጽ ናቸው አይደል? ካፕቴን ገብተውሃል። ጥያቄዎቹ አንተ ባትኖር ስራህ እንዴት ብሎ ይቀጥላል? ስራህን ከዚህ በኋላ ምን ያህል ጊዜ ታዩታላችሁ ነው። ሁለት ጥያቄ እንቀበልና እንመጣለን። እንደዚህ አይነት ነገሮች ስራ ፈጣሪነትና የአእምሮ ጤና ስለሆነ ሁለቱን ለማገናኘት የመጀመሪያው ኢትስ አባውት ካስተማይዜሽን ነው። እንደዚህ አይነት ሀሳቦች ሲመጡ የአንተርፕረነርሺፕ የዌስተርን፣ የኢስተርን፣ የአፍሪካ፣ የአውሮፓ የሚባል አንተርፕረነርሺፕ የለም። ግን ካራክተሩን ይዘው የሚመጡት የተለያየ ካራክተር ነው ይዘው የሚመጡት እና ለምሳሌ ኮሌክቲቭሊ በሚኖር ማህበረሰብ ውስጥ የሚሰብኩት ግን ካራክተር ብቻህን ተራመድ፣ ሰዎች አንተን እንዲረዱህ አጠብቅ፣ ከማህበረሰብ ተገንጠል የሚል ካራክተር እንደ አንድ ካራክተር ይዞ ይመጣል። ሁለተኛው ካራክተር ሪስክ መውሰድን በሚፈራ ማህበረሰብ ውስጥ ዋናው የአንትርፕረነርሺፕ መገለጫው ሪስክን ደፍሮ መውሰድ ነው። ስለዚህ ሪስክን ውሰድ የሚል ካራክተር ይዘውለት ሀሳቡን ይዘው ይመጣሉ። ሾርት ሳይትድ ነው አብዛኛው ማህበረሰባችን። ምን ማለት ነው? ይሄ እንደ መጥፎ ጎን ሳይሆን የዛሬ ኑሮ ማለፍ ላይ መሰረት ያደረገ ካልቸር ነው ያለን። ግን እሱን ትተህ ስለ ሎንግ ላስቲንግ የሆነ ነገር አስብ፣ ስለ ዲሌይድ ግራቲፊኬሽን አስብ የሚል ካራክተር ይዘው ይመጣሉና እነዚህ ነገሮች ሀሳቦች ሲመጡ አንትርፕረነርሺፕም ሲመጣ ኢትዮጵያዊ ሆኖ መምጣት ለምንድን ነው የሚያቀተው? ልክ ያኛውን ካራክተር ይዞ ከመጣ እኛ ጋር ሲመጣ የሚሆነው ምንድን ነው? ጭንቀት አይፈጥርም ወይ? ከካልቸራችን ወጣ ብለን እሺ ልገንጠል ለዛሬ ከአካባቢ፣ ግን ኢትዮጵያ ውስጥ ነው የምኖረው። ማለት ኢትዮጵያ ውስጥ እየኖርኩ አውሮፓ ውስጥ እንዴት ሀብታም መሆን እንደሚቻል ነው ብዙ ጊዜ የሚነገረን እና ይሄኛው ጭንቀት አይፈጥርም ወይ በራሱ ነው። ስለዚህ ይሄ እንዴት ታዩታላችሁ? የከስተማይዜሽን ሁለተኛው ደግሞ ፕሪስክራይብ ማድረግ ሰክሰስን ፕሪስክራይብ ማድረግ የሚፈጥረው ጫና የለም ወይ? ማለት ለምን እንደሆነ አላውቅም፣ ብዙ ጊዜ ቪዲዮዎቹን ሳይ አግሬሲቭ ናቸው። በቃ ተነስ፣ ችግር ያጋጥመሃል፣ ግን ሰነፍ አትሁን፣ ትሬሽሆልድህን ከፍ አድርገው፣ አታማርር፣ እንደዚህ በቃ አይደለም፣ በዚህ መንገድ ሂድ እና ይሳካልሃል ነው። እና ከፈለክና ከቻልክ ብቻ ነው ግን የሚል ቶን የላቸውም ብዙ ጊዜ። እና የምንሰማቸው ነገሮች ሰክሰስን ፕሪስክራይብ የማድረግ አይነት ነገር ነው። እና ይሄ ነገርስ ጭንቀት አይፈጥርም ወይ? አንዱ ጭንቀት የሚፈጥረው ይሄ ነገር አይደለም ወይ? ስኬታማስ መሆን ግዴታ ነው ወይ? ይሄ ነገር ሁለተኛው ጥያቄ ነው። ምናልባት ግን በደንብ ሀሳብ ይሰጥበት ደስ የሚለኝ እዛ ቦት ይሄ ሰርቫይቨርስ ባያዝ ነገር ነው። ማለት ሁሌ የምናያቸው ክንፋቸው ተመቶ ግን ያረፉትን ፕሌኖች ነው ብዙ ጊዜ የምናየው። እዚህ ጋር ያሉ ሰዎች ክንፋቸው ተመቶ ግን በሰላም ያረፉ ሰዎች ናቸው። እና መቼ ነው እሱ ደግሞ ያልተሳካላቸውን ሰዎች እንደዚህ በዚህ አይነት ኢቨንት ያልተሳካላቸውን ሰዎች የምናገኘው ነው? ቴንክ ዩ። እሺ፣ እናመሰግናለን። የአሁኑ ጥያቄ ለአንተርፕረነሮቹ ነው የመጣውና ይሄኛው መመለስ የሚፈልግ ሰው መመለስ ይችላል። የመመለስ
ግዴታ ግን የለባችሁም። ኢትዮጵያዊ አንተርፕረነር ትምህርቶች ለምንድነው የሌሉት? አብዛኛዎቹ የአንተርፕረነርሺፕ ትምህርቶች ከውጭ ስለሆነ የሚመጡት ኢትዮጵያ ይሉም ግን ሚኖሮ አንተርፕረኑ ዞሮ ዞሮ ኢትዮጵያ ውስጥ እስከሆነ ድረስ እንዴት ብሎ ጤታማ መሆን ይችላል ነው። እና ሌላኛው ደግሞ ስኬትን እንደው በቃ ማዘዝ እንዲካረክ ይሳካል እንዲሆናል የሚሉ ትምህርቶች አሉና ይሳካል ይሆናል ወይ? መጨረሻ ላይ ግን የጠየቀው የፍልስፍና ጥያቄ የሚመስላል ስኬታማ መሆን ግድ ነው ወይ የሚል ጥያቄ ነው። እሺ ከመጀመሪያው ወይም ከዚህ ደስ ያላችሁን መመለስ ትችላላችሁ። ካፕቴን ማክስ ሊያስ ብሉመልስ የገባኝ በጣም ባጭሩ ስኬት የሱ ጥያቄ ራስን ጥያቄ ነው። እኔ በጣም F1 የሚባል መኪና ውድድር አለ ተብሎ ካላችሁ በሰኮንድ 100ኛ ሲሸናነፉ የሰኮንድ ግማሽ ሲያሸንፍ አንድ ሰው በቃ ገደለው ዘረረው የሚባልበት ውድድር ነው። እዛ ውስጥ 20 ሰዎች ናቸው ዛሬ ያለው አቡዳቢ የአመቱ መጨረሻ ነው። እና የብዙዎቹ መሸናነፍ በአንድ ሰኮንድ እና በአንድ 3 4 ሰኮንድ ማለት ነው። 20 ሰዎች አሉ። ስለዚህ ለኔ በአለም ላይ 20 ሊኖሩ የሚችሉ ቤስ ሰዎች ናቸው ዛሬ። ለኔ ሳክሰሱ እዛ መድረሱ ነው። አሁን ለምሳሌ የኔ አንድ ሰው እዛ ሄዶ ትኬት ገዝቶ ቢያይ ትልቅ ሳክሰስ አድርጌ ሰፈር ውስጥ አወራለሁ፣ ቤቴም አወራለሁ። እነሱ ግን የሚወራደሩት ናቸው። ስለዚህ ሳክሰስ ማሸነፉ ላይ ብቻ ሳይሆን መሳተፉ ላይ አድርገን እንመለከተው። እኔ መቼ ወጣለው የማልሰጋበት አንዱ ነው። ለምን ትናንትና ከቀን ሰራተኛ እና አካባቢ ከጋራጅ ስራ ከታክሲ ከምናምን አሁን ዛሬ ካፕቴን ሰለሞን በጣም ስለሚያስቀኝ ነው ካፕቴን ሰለሞን መባሉ። ምናት ጀስት እዚህ ለካፕቴኖች ለነቢያት የምሰጥ ቦታ አለ ገብቷል። ግን ካንተ በላይ የሆነ ብዙ ብዙ ሰው ማለ አሁን እኔ ማይክሮፎን ይዣለ እዚህ ሀገር ውስጥ ምናልባት ከመጨረሻዎቹ ረድፍ ነው መቆም ያለብኝ ነኝ ማይክሮፎን ለሚያዝ። ስለዚህ አሁን እዚህ የመምጣቴ እንዳጋጣሚ ሳይሆን እንደ ሳክሰስ ነው የማየው ማለት ነው ለራሴ። እና ወንድሜ ምን ነበር ጠየቀው እዚህ ጋር ድርጅትን ምን ያህል አመት ታየዋለህ አንተ ባትኖር ይቀጥላል ወይ? በጣም አስቸጋሪ ነው እዚህ ሀገር። ምንድነው ውጪም ትንሽ ድልኖረው ስንሰራ ሀላፊነት ስትሰጥህ ሀላፊነት ሳይሆን የሹመት ያህል ነው። በቃ አንተ በቃ ሰለሞን ሱፐርቫይዘር ተብዬ መኪና ለማጠብ ሀላፊነት ስትሰጠኝ እኔ ያን ቀን ሪሊ የኮራቱን ኩራት እኔ ነኝ የማውቀው ፈረንጅ ሀገር ሱፐርቫይዘር ስላደረጉ ተምፕራሪ ለአንድ ሰዓት። እዚህ ግን ሀላፊነትን ለመስጠት ትውልዱ የእናንተ ወጣቶች ትውልድ ብዙ የምንማርበት ብዙ ስራ አለ አንተ ወደፊት። ግን እኔም በተመለከተ አሁን ባለበት ሁኔታ እየተንገዳገድንም ቢሆን እኔ ዛሬ ስራ የሚሄደው ስለምፈልግ ገና ከውስጥ ያልወጡ ቪዥኖች ስላሉ ነው እንጂ የሚሄደው እኔ መሄድም አይጠበቅብኝም በፍጹም። ስለሆነ ያላንተ የሚቀጥልበት ደረጃ ላይ ደርሷል ቢዝነሱ በደንብ ይሰራል። እንዳጋጣሚ ትናንሽ ልጆች አሉኝ 13 12 8 እና 16 እንደዚህ ከኔ የበለጠ የሚያስቡ ልጆች ናቸው። ስለዚህ ምንም ምክንያት የለኝም። ኤክሰለንት። ለዮኒ ስጠው መመለስ የምትፈልገውን። ዮኒ አንተ ባትኖር ስጋ ቤቱ ምን ያህል ይቀጥላል? አዎ የኔም ጥያቄ እንደሆነ ከዚህ በፊት ጠይቄያለሁ። ምንድን ነው ማድረግ እኛ ሀገር 50 ዓመት የሞላው ድርጅት የለም እንደምታውቀው እኔ እስከሚገባኝ ማለት ነው። እኔ አባቴንም ማደንቀው አልተማረም ምን አላለ 3 ያክፍል ሆኜ አብሬው እንድሰራ አደረገኝ። ያ ማለት ዛሬ እንድሰራው እንድገፋ አደረገ። እና በዛ ሰዓት የነበሩ ሰዎች ያው ትምህርት ያስተምራሉ ከዛ በኋላ ትምህርት ቤት የተለያየ ነገር ትማራለ ሶሳለ ደናም ድርጅቱ እንችላለን ያው ድርጅቱ በዛ ይተካል ማለት ነው። እና እኔ የሱን አላማ ለማሳካት እንደዚህ አይነት ነገሮችን ከጓደኞቼ ጋርም ከእንደዚህ መመካከር እና በእንደዚህ አይነት ነገር መቀጠል ይችላል ብያስባለሁ። እሱ ጥያቄ በጣም ጥሩ እናመሰግናለን። ጸደይ እኔ ከመጡ ጥያቄዎች ላይ ደስ ያለሽ ላይ መልስ መስጠት ትችያለሽ? ከቻልኩ ሁለቱን ለመመለስ ሞክራለሁኝ። አንደኛው ሰክሰስፉል መሆን ግዴታ ነው ወይ የሚለው ነው። ያን ጥያቄ ከመመለሳችን በፊት ሰክሰስ ለኔ ምንድነው? ሰክሰስ ላንተ ምንድነው? ለሌሎችስ ምንድነው ነው? እንደኔ ቀኔን ነው የሚጀምረው አሁን እንደው ማሻሽየው ለሊት 10 ተኩል መነሳት ጀምራለሁኝና ሰው እንደ ብርቅ እንደ ትልቅ ትግል አድርጎ ያየዋል። 10 ተኩል ተነስተሽ ሰርተሽ ማዚህ ደረጃ ደረሽ ወይ ብሎ የሰክሰስ መገለጫ ያደርገዋል። ግን ወደ ኋላ ስንመለስ ገጠር ያለች እናት ለሊት 6 ሰዓት ነው የምትነሳው። ሰክሰስ ለሷ እንዴት እንተረጉመዋለን? በዛ ሰዓት ተነስታ ውሃ ቀርታ ባሏን ወደ እርሻ ሸኝታ ምን ብላ ያንን ድጋሚ ቤተሰቡ ተሰብስቦ ማታ የሚጠበቅባትን እራትም አብልታ
ስታስተኛ ያለሷ ትልቅ ሰክሰስ ነው ብዬ ነው የማስበውና ያንን ሰክሰስፉል መሆን ግዴታ ነው ወይ ብለን ከመላታችን በፊት ለኔና ላንተ ያለ የሰክሰስ ትርጓሜ ይለያል ብዬ አስባለሁ። ሁለተኛው ደግሞ ለጀነሬሽን የሚተርፍ ቢዝነስ ተብሎ የተጠየቀው አለ። ከሁለቱ ትንሽ ለየት ይላል የኔ አመለካከት። ካልዲስነን የምፈልገው ልጆቼ ይዘውት እንዲቀጥሉበት አይደለም፣ ፐብሊክ እንዲወጣ ነው። ከለየት ያለ መከኔ ልጆች አልፎ ተርፎ እኔም ልጆቼም ይሄ የፋሚሊ ቢዝነስ እንትተን ወደ ህዝቡ የሚወጣ ወይንም በሌላ ሰው የሚመራ ቢዝነስ እንዲሆን ነው የኔ ፍላጎት። በፍላጎት ደረጃና እዛ ጋር ለመድረስ ምን ያህል ይቀረና ለኔ እንደማስበው በጣም በጣም እጅግ በጣም ብዙ መጓዝ ያለብኝ ርቀት መንገድ አለ ብዬ እየጠብቃለሁ እና ለዛ እሰራለሁ ብዬ ነው ማስበው። አመሰግናለሁ። ኤክሰለንት። ዳዊት፣ ሁለቱን ጥያቄ ቶሎ ቶሎ ለመልስ። አንደኛው ኤክስ ሀብ ላይ የተናገርኩት ነገር ነበረ የዛሬ ስንት አመት እንደሆነ ተዛይለኝም፣ ግን ውዳሴ የዛሬ 100 አመት የት ይደርሳል ለሚል። ስለዚህ ፕሊስ ዌብሳይት ላይ ግቡና እንዴትስ ነው የሚደርሰው የሚለውን በጣም ዲቴይልድ ረጅም ሰዓት ሰተን ያወራንበት ነው። ከእሱን እዩትና ዛሬስ ውዳሴ የደረሰበትን ከዛ ጊዜ የሚለውን ተመልከቱት። ስለዚህ እዛ ላይ ጊዜን እንተናልበል። ሁለተኛው ጥያቄ ግን የፍልስፍና የምትመስለዋ ጥያቄ እኔንም ነካ ስላደረገችኝ እሷን ነገር ልመልስላችሁ። ለምንድን ነው ሰው ፌል ያደረገ ሰው ወይንም ስለ ፌለሪቲ የማያወራው መሰላችሁ? እኔ የደረስኩበት ደረጃ በጣም ብዙ ሶሻል ነገሮችን ስለሚነካ ነው። እኔ ያን ጊዜ ስራ ስሰራ አንጀቴ እስኪጣበቅ ድረስ እርቦኝ ብዬ ስል እናቴ እዛ ጋር ሆና ትላለች፣ አክስት ደግሞ እዚህ ጋር ሆና ትላለች። ገንዘብ ቸግሮኝ የሚሰጠኝ አጥቼ እንባዬ እንዲህ እያለቀስኩ ስል አጎት እዚህ ጋር ይሄ ድሮ አሁን እንዲህ በቃ ልጄ እዚህ ደረሰ ሳይሆን አቀማመጡ ሽምቅቅ ይላል። ጭራሽ ድርጅቴን ዘጋው ቅድም አልኳችሁ አይደለ? ባለቤቴ ደግሞ እዚህ ጋር ሆና አይን አይኔን ታየኛለች። እንግዲህ መሀል ጓዳ ውስጥ ያወራ ነው የተነጋገር ነው ምን ያልነው መዓት ነገሮች ስለሚኖሩ ፋይቱም ስለሚኖሩ ታቡ ነው። በነካካ ነው ቁጥር አይወራም። ሰክሰስስ በጣም ደስ ይላል። ይሄው እዚህ ጋር ደርሶ እንዲህ አድርጎ ከዚህ ተነስቶ እንቁላል ከመሸት ጀምሮ ይኸው ዛሬ እዚህ ደረሰ ይባላል። አሁን እዚህ ደረሰ የሚባለው ነገር ለማውራት በጣም ቀላል ነው እና ይሄ ታቡ ስለሆነ ባይዘወኛ ሀገር ብቻ አይደለም ውጭ ሀገርም ላይ ነው። እስቲ እንትን ላይ ውጡና እዩ፣ አታገኙትም። አታገኙ ስለምንድን ነው? ታቡ ነው። ብዙ ሶሻል ነገር ይነካካል። ግን ይሄንን ሰብረን ለሌሎች ትምህርት እንዲሆን አድርገን በተለያየ ሁኔታዎች ላይ ለምን እኔ ከሰርኩኝ ለምን ዘጋው የሚለውን የተነጋገርነው አለ። ሌላ ጊዜ እናወራዋለን ምክንያቷ ምንድነች የምትለውን ለማውራት። እውነት ነው ዳዊት ያለው፣ ፈረንጆቹም ተረት አላቸው። ሰክሰስ ብዙ አባት አለው፣ ፌሊየር ግን ኦርፋን ነው ይባላል። እና ያኛው ብዙ ወላጅ አለው ይሄኛው ኦርፋን ነው ይላሉ። የኢትዮጵያ ብቻ ችግር አይደለም፣ ብዙ ምክንያቶች አሉት። ኤክስ ሀብ ጋር ግን አንድ የተለየ ሙከራ ነበርን ካልስ ውስጥ፣ ሌላ ጊዜ ሼር እናደርገዋለን። አንድ አስተያየት ከፕሬዝደንት ክብረት ወዳጄም ጓደኛዬም ነው የፕሬዝደንታችንም ነው። ከዛ ማጠቃለያውን የምሰጠው ለፕሮፌሰር ይሆናል። እየተዘጋጀ መጠበቅ ትችላለህ ፕሮፌሰር። ለእጅህን አሳያቸው ማይክ እንዲያመጡልህ። አንድ አስተያየት በዚህ ፕሮግራም ላይ በጣም አመሰግናለሁ ቴዲ፣ እግዜር ይስጥልኝ። እኔ መቼስ ብዙ ነገር ነው የተማርኩት፣ ትምህርት ብቻ አይደለም። በተለይ እንዴት እንደተዘጋጀህበት ሳስብ የብዙ ሶሻል ኢንተርፕረነሮች ችግር አክሰስ ቱ ፋይናንስ ነው እንደምታውቀው። ስለዚህ የእናት ባንክን ሰው አምጥተሃል። እነዚህን ትልልቅ የስነ ልቦና ሰዎች፣ ትልልቅ ሞዴል የሆኑን ኢንተርፕረነሮች መጥተዋል። ከብዙ ሴክተር አንዱ ከሌላው ጋር በብዙ አይገናኝም። ስለዚህ ለእኔ አገሬን ሁልጊዜ እኔ በብርሃን ነው ማያት። ስለዚህ ይሄ አንዷ ብርሃኗ ነው ማለት አይኖ። ብዙ ፍረስትሬሽን አለ፣ ግን እኔ እንደሷ ላይ እውነት ለመናገር። ስለዚህ ያንን ብርሃን ነው አሁን እያየሁ ያለሁት። መነጋገር አለብን። ሁለተኛ ማይንድ ሴት፣ እዚህ እንግዲህ ገንዘብ ከፍለን የገባ ነው። ይሄ ብዙ የሚያሳየን ነገር አለ። ኢትዮጵያ ውስጥ ትልልቅ ስልጠና እንሰጣለን ብለን ትንቅንቅ ነው። ሰው ሊማር ሲመጣ ፓራዳይም ክፈሉን ብሎ ይመጣል። መሆን ያለበት ግን ሰው እውቀት ሲፈልግ ገንዘቡን ሰጥቶ የሚገባውን እውቀት መውሰድ አለባትና እኔ ለእኔ
ብዙዎቹን አቃቸዋለሁ። ለኔ ትልቅ ትምህርት ነው። ለሰራው ስራ እውነት ለመናገር በጣም ክብር አለኝ። ሁልጊዜ በጣም አስበ አድቀቀ ስለምትሰራ ንግግሮቹ ጥያቄዎቹ ለተጠኑ ስለሆኑ ስንሰራም በክፍተት አንሰራ ማለት ሁልጊዜ ፐርፌክት መሆን የለብንም፣ ግን በደንብ እናስብበት ምን ሰራው ስራ። ባለፈው ቀን አንድ እንደዚሁ የአይቲ ላይ የሚሰሩ ኢንተርፕረነሮች ይመረቃሉና ቂሊንጦ ሄጄ ነበር እና ንግግር ያረጉልን ሰው ፕሮፌሰር ብርሃኑ ነጋ ነበሩና ክሎዚንግ ሲያረጉ እውነቱን ነው የተናገሩት። አንድ እውነት ምን አረጉ? ለምንድን ነው የምትሰሩትን ስራ? አሁን ለምሳሌ አሉ የአንድ ድርጅት ሲኢኦ ከአሜሪካን ሀገር በኤልሲዲ ያስተላልፋሉ መልእክት። እንግዲህ ያ ሰው እንዴት እንደተዘጋጀበት በጣም እንትም መጥቷል ሁሉ ነገር። እንደዛ አይነት ትልልቅ እንግዶች ቁጭ ብሎ አልሰራም ድምፁ። እና ሲወጡ ሰውዬው ፕሮፌሰሩ ለምን እንዲደረጋል ማለት አድቅቀን እንስራ፣ ዲቴይሉን በደንብ እንወቅ ብለው መልእክት አስተላለፉ። ሁለተኛው እሳቸው ሲወጡ ማስተር ኦፍ ሴሪሞኒ ፕሮፌሰሩ በክብር እንሸኝ ሲሉ ስፒከሩን ተቀበሉና በክብር የሚሸኝ የለም እናንተም ስሩ እኔም ልስራበት ብለው ወጡ። ስለዚህ እኔ ማየው ማይንድ ሴት ነው። እኛ ብዙ ብዙ አም ሶሪ ቱ ሴይ ብዙ ስህተት ውስጥ ነው ያለ ነው። ለእኔ ኢንተርፕረነሮች እንዴት ይታያሉ? ብዙ ስህተት አለ። እኔ ለምሳሌ አውሮፓ ሂጄ አንዴ ኢንተርፕረነሮች አጠገቤ አድርጌ ትልቅ ስብሰባ ላይ ቤቴን ሸጬ ነው አምቡላንስ የገዛሁት ምናምን ስል ስወጣ ሰውዬው ወጣት ኢንተርፕረነር አንተ እኮ ቤት ስላለ ነው የሸጥከው፣ የአሁን ወጣተኛ ምን የት ዋን ሽጥ ቤትም የለንም ሊትራሊ። እንዴት እየዝቅ እያለ እንደመጣን ነው የሚያመለክተው። እና የማህበራዊ ስራ ፈጣሪዎች ችግር ሰብል እያንስተሸዋል ሎንሊነስ ኤቭሪባዲ ኮርነር ነው የሚያደርገው። እኔ እንደ እብድ ነው የምታየው ሊትራሊ። ማህበራዊ ችግርን በቢዝነስ ሞዴል እንፈታለን ብለን ስናስብ ማለት ነው። ስለዚህ እሱ ላይ አጠንክረን ይሄ ዲስከሽን በጣም እንዲቀጥል እንፈልጋለን። ምክንያቱም አስፐር ደ ስተዲ ዓለም ላይ የተደረገ ጥናት ብዙ ማህበራዊ ስራ ፈጣሪዎች ራሳቸውን ያጠፋሉ። ምክንያቱም ምንድን ነው ኢምፓክታቸውን ያውቃሉ፣ ገንዘቡ እንዴት ማግኘት እንዳለባቸው ግን አያውቁ። ይሄ ደግሞ በኢትዮጵያ ኮንቴክስት ስመጡ አም ሶሪ ቱ ሴይ የትኛው ፋይናንሻል ኢንስቲትዩት ነው መልሶ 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 ለዛኛው ለነበረው ሀብታን ገንዘብ የሚሰጥ እንጂ አይደለም ለማህበራዊ ችግር ለሚፈታ ኢንተርፕረነር ለሜንስትሪም ቢዝነሱ እንኳን ገንዘብ አይሰጡም። መልሰው ለሚሰጧቸው ሰዎች ነው ገንዘብ የሚሰጡት። ስለዚህ አክሰስ ቱ ፋይናንስ እኔ በጣም አም ቬሪ ፎርቹኔት እናት ባንክን እኔ ኮንሲደር ማድረገው እንደ ሶሻል ኢንተር ፋይናንሻል ኢንስቲትዩት ነው። እነሱም ናቸው ለእኛ አምነው ገንዘብ ያበደሩንና ይሄ ነገር ተጠናክሮ እንዲቀጥል በደንብ እንዲታሰብበት የመጣችሁም ሰዎች ደግሞ በጣም ነው የምናመሰግናችሁ። ብዙ ኢንተርፕረነሮችን እንዲያስቡ ኢንከሬጅ ታደርጋላችሁና በጣም አመሰግናለሁ። እሺ፣ እኔ መጨረሻ ንግግሬን ሳልል ለፕሮፌሰር ማጠቃለያ ምክር አስተያየት ማድረግ አለባችሁ የምትለው? በጣም መጀመሪያ በጣም ላመሰግን ወዳለሁ። ድሮ ስለ አእምሮ ጤናን በተመለከተ ህመሙን ተውት እንናገር በምንልበት ጊዜ እና እንደው ሰዎችን በምንጠራበት ጊዜ የሚቀርቡት ትንሽ በጣም ትንሽ ሰዎች እየፈሩ እየተሸማቀቁ ልጅ አእምሮ ህመምተኛ ያላቸው እንደ መፍትሄ እናገኝ እንደሆን ብለው ካልሆነ በስተቀር የአእምሮ ጤና ችግር ማንኛችንም ቤት እንደሚገባ ብዙ ሰው ቢረዳም ግን ወደ እኛ መምጣቱም ራሱ ከማግለል እና መገለል ጋር እያይዘው ነበር። ድሮ እኔ ወደ አማኑኤል ስመጣ ከብዙ ዓመት በፊት አማኑኤል መታከም ሳይሆን አማኑኤል መስራት ከባድ የሆነ ስቲግማ ወይም የማግለል ስሜት ያመጣ ነበር። ስለዚህ ሰዎች ቤተሰብ አባላቻቸውን ወደ አማኑኤል ሲመጡ የመጨረሻ ተስፋ ቆርጠው ነበር እና ወደ 40 ዓመት ገደማ ነው የፈጀብን ወደ መድረክ ለመውጣት ህብረተሰቡን ለማስተማር መንግስትንም ለማንቃት። መንግስት ራሱ ለአእምሮ ጤና የሚሰጠው ቦታ እጅግ በጣም አናሳና አሳፋሪ ነበር እስከ ቅርብ ጊዜ ድረስ። ግን እንደምታዩት ነው፣ ጥሩ አእምሮ ነው ሀገርን ሊመራ የሚችለው። ደካማ አእምሮ ወይም ኢቭል የሆነ አእምሮ
አገርን የት ሊያደርሳት እንደምችል አይተናል። ድሮ ድሮ ስለ ሂትለር ፐርሰናሊቲ ብዙ አወርተናል። በኋላ ላይ ግን ወደኛ የመነዘርን ብዙ ነገሮችን መናገር እንችላለን። ስለዚህ አምሮ በጣም አስፈልጊ ነው። ወደ እናንተ ሲመጣም ደግሞ የበለጠ አስፈልጊ ነው። ምክንያቱም እናንተ የሀገር ኢኮኖሚ ዋልታዎች ናችሁ፣ ፈጣሪዎች ናችሁ፣ ብዙ ሰው አስተዳዳሪዎች ናችሁ ወይም ፖቴንሻል አስተዳዳሪዎች ናችሁ። ስለዚህ ይሄ መቼም ይሄን መድረክ መፈጠሩ እኔ በጣም ደስ ብሎኛል። እጅግ በጣም ብዙ የምትከበሩ ወጣቶች በተለይ ማየቴ በጣም ገርሞኛል። እዚህ ያላችሁት ከ90% በላይ ወጣቶች መሆናችሁ ደግሞ ትልቅ ተስፋን ይሰጠኛል። ስለዚህ ከሲኒየሮቹ ያላችሁን ልምድ መውሰድ በጣም ቀላል ነገር አይደለም። እኛ ሀገር ትልቁ ችግር ስራንና አገልግሎትን ኢንስቲትዩሽናላይዝ ማድረግ ችግር አለ። እኔ ጓደኞች አሉኝ ትልልቅ ሆስፒታል ያላቸው። ሆስፒታሎቹ በዋናነት ያሉት በእነኛ በጓደኞች ጫንቃ ላይ ነው። ስለዚህ ዶክተር ከለ ወይም ፕሮፌሰር ከለ የለም ከተባለ ሰዎች ሁሉ ተመልሰው ይሄዳሉ። እንግዲህ እኔ ዶክተር ዳዊት ያውቃል ለረጅም ጊዜ በአእምሮ ህክምና ውስጥ ኖር የፕራይቬት ፕራክቲስ ለረጅም ጊዜ አቆሚያለሁ እና ማስተዋውቀው እነሱን ነው። እዚህ ቦታ ዶክተር ዳዊት አለ፣ እዚህ ጋር ሌላኛው ዶክተር ዳዊት አለ፣ እዛኛው ሌላው ዶክተር አለ። ለምን? ለእኔ ነው ሸክሙ እየቀለለኝ የመጣው እነሱ በመምጣታቸው። አገልግሎቱ ደግሞ ተደራሽ እንዲሆን አድርጉ። የስነ ልቦና ሐኪሞች እዛ ጋር ሰብላለች፣ እዛ ጋር ከሌ አለ፣ እዛ ጋር ከሌ አለ። ስራዬ የትሪያጅ ስራ ነው፣ ሊየዞን ኦፊሰር ነኝ። ለምን? ለእኔ ነው ስራው የቀለለልኝ። ለተጠቃሚዎቹ ደግሞ ተደራሽነቱ እየጨመረላቸው ነው የሄደው። ስለዚህ እንደዚህ ሲሆን ነው የበለጠ ተደራሽ እየሆን የምንሄደው። እንደዚህ አይነቱ የእውቀት ሽግግር ከትልልቆቹም ከፖሊሲ ሜከርስም ጋር መሆን አለብን። እኔ ባይገርማችሁ አንዳንድ ባለስልጣናት 24/7 እንሰራለን ይሉኛል። 24/7 ማለት 24 ሰዓት እና ሰባቱንም ቀን እንሰራለን። ያስደነግጠኛል፣ ያሰጋኛል። የእኔ መሪዎች የእኔ ኃላፊዎች በትክክል ሜንታል ሃይጂን ሞስት ተከትለው እንቅልፋቸውን፣ ዳይታቸውን፣ የስፒሪቹዋል እንትናቸውን ሁሉንም ነገር በደንብ አስተካክለው አገር እንዲመሩልኝ አገር እንዲያስተዳድሩ እፈልጋለሁ። አለበለዚያ ምን ይሆናል? ከተወሰነ ጊዜ በኋላ ዝለቱ ይመጣል። ዝለት ወዴት ይወስዳል? ወደ ፍራስትሬሽን ያመጣል፣ ወደ ቁጣ ያመጣል፣ ወደ ንዴት ያመጣል፣ ወደ ተዛባ ውሳኔ ያመጣል። ስለዚህ እንደዚህ አይነቱ የእውቀት ሼሪንግ በየደረጃው ከሚኒስትሮቻችን ከጀነራሎቻችን ከሁሉም ጋር ሊሆን ይገባዋል አለውና ይሄ በጣም ጥሩ ነው እና ቀጥሉበት ለማለት ነው። ሌላው ስኬታማነት ግዴታ ነው ወይም ጥያቄ ተነስተዋል። አዎ ግዴታ ነው። ለምን ትሉ እንችላላችሁ። እያንዳንዳችን የምንኖረው አንድ የሚስበን ነገር አለ። ለምንድን ነው አንተ ወይም አንቺ የምትኖሪው ብትባይ ብዙ ነገር እንመልሳለን። ስለዚህ ድራይቪንግ ፎርስ ሞቲቬት የሚያደርገን ነገር ያስፈልጋል። ቅድም እንዳልኩት ስኬታማ ፌል ማድረግ ራሱ እኮ የስኬታማነት አንዱ ገጽታ ነው። ያ ብልህ ሰው ለምን ፌል እንዳደረገ በሚገባ ተገንዝቦ ለሚቀጥለው ስኬታማነት መንደርደሪያ ያደርገዋል ወይም ታደርገዋለች። ስለዚህ ምንድነው? ህይወት ትግል ነች። ስለዚህ ከዛ ፔን ጋራ በኋላ ላይ እርካታው ሊመጣ ይችላል እና ይሄ ድራይቪንግ ፎርስ ለሁላችንም ያስፈልገናል የሚል እምነት ነው ያለኝ። በአጠቃላይ ግን ኢንተርፕሬነርስ ስንሆን መጀመሪያውን አቀደንበታል። አንዳንዶቻችን ዘለን የገባንበት፣ ሌሎቻችን ግን ቅድም እንደኔ ግን ማሰብ አለብን። ለኢንተርፕሬነር ነው ወይ የኔ ሰብዕና የተዋቀረው? ለሐኪምነት ነው ወይ የኔ ህክምና ለኔ የኔ ሰብዕና የተዋቀረው? አሁን ትልቁ ሀገራችን ውስጥ ያለው አደጋ እኔ ላለፉት በርካታ አመታት ህክምና አስተማሪ ሆኜ ቀርም ያለው እና ተማሪዎችን አገኛለሁ፣ በተለይ አንደር ግራጁዌቶቹንም ፖስት ግራጁዌቶቹንም እና በተለይ አንደር ግራጁዌቶቹን ድሮ ሳስተምር ሻይ ጋብዛቸዋለሁ እና ብዙ እናወራለን። አራተኛ አመት ተማሪዎች ናቸው የጥቁር አንበሳ እኔ ጋር የሚመጡት። ለመሆኑ ወደ ሜዲካል ስኩል ከመግባታችሁ በፊት እላለሁ 10 ልጆች ሻይ ያጠጣሁ ያን ጊዜ ሻዩም ዋጋ ከ15 ሳንቲም አይበልጥም። ዛሬ ቢሆን አልደፍረውም። እና ለመሆኑ የዛሬ 6 ዓመት በፊት ሜዲካል ስኩል እንደዚህ መሆኑን ብታውቁ ትገቡ ነበር ስል ያለምንም ማጋነን ከአስሩ አራቱ አንገባም ነበር ይሉኛል። ለምንድን ነው ታዲያ ሜዲካል ስኩል እነኚህ ልጆች የገቡት?
ሶሳይቲው ህብረተሰቡ ገፍቷቸው አራት ስላመጡ ጥሩ ውጤት ስላመጡ ሁሉም ቤተሰብ ልጁ ዶክተር መሆን ስለሚፈልግ ቀደም ብሎ በቀደመው ጊዜ ሁሉም ልጅ ፓይለት መሆን ይፈልጋል ሁሉም ልጅ ዶክተር መሆን ይፈልጋል ይሄ በጣም የተሳሳተ የትምህርት አካሄድ ነው ሁሉም ልጅ ብዙ ልጅ ግንበኛ መሆን መቻል አለበት በግንበኝነት እኮ እስከ ፕሮፌሰር ደረጃና ከዛም በላይ መድረስ መቻል አለበት ሁሉም ሰው በተለያየ ሙያ ኤክሰል ማድረግ መቻል አለበት ይሄን ከመዋለ ህፃናት ጀምሮ አልሰራንበት ስለዚህ ልጆቻችን ተስበው ሳይፈልጉ ሐኪም ይሆናሉ ሳይፈልጉ ሐኪም የሆኑ ሰዎች ምን ይሆናሉ ውጤታቸው ነው የምታዩት ነው ሳይፈልጉ ኢንተርፕረነር የሆኑ ያቅም ዝግጅት ሳያደርጉ የሰብና ዝግጅት ሳያደርጉ ማንነታቸውን በትክክል ሳይገነዘቡ የገቡ ሰዎች በኋላ ላይ ለፌለር የተጋለጡ ይሆናሉ ለዚህም ነው ነቅተው እኔ ለየትኛው ነው ፊት ላረግ የምችለው የግድ ወይዘሮ ጸደይ የራሷን እንትን ከፍታ ቼን ኦፍ ሬስቶራንት ስለከፈተች ሁላችንም መክፈት እንችላለን አንችልም ነው ወይስ ገንዘብ ስላለ ብቻ እንከፍተዋለን የሚለው ሁሉ ይሄ ሁሉ በጣም የሚያነጋግረን ነው እና መጨረሻው ላይ የአዕምሮ ህክምና እንደው ለእናንተ ግንዛቤ ተቆን ነው ህክምና ባጠቃላይ ሶስት አካሄዶች አሉት አንዱ አካላዊ ህክምና ነው አካላዊ ህክምና ለአዕምሮም አስተዋጽኦ ያደርጋል ሌላው ሁለተኛው የአዕምሮ ህክምና ነው በአንድ ወቅት አጥማቂዎችን ስናስተምር ባልደረቦቼ ጧት ያስተምራሉ አጥማቂዎች ቄሶች ማለት ነው ከሰዓት የኔ ተራ ነበርና ስገባ ዶክተር አላቤት ጧት ያስተማረን ሰው እኮ ጋኔን የለም ማለት ነው ምን ጋኔን የለም ማለት ዶክተሩ እርሶ ምን ይላሉ አለ እንግዲህ ሳይንስ ሰው ነኝ ጋኔን የለም አሏቸው አለ አልኩኝ አለ በርግጥ ምን አይነት ጋኔን ይባል የራሴ የሆነ የፍልስፍናዊ የራሴ የሆነ ገለጻ አለኝ አለ ግን ምን ጥያቄ ጠይቃችሁት ነው አይ ሚጥል በሽታ ለምሳሌ ያለው ሰው እኛ ለከፍትና ጋኔን ነው ስንል እሱ ኪኒን ያድነዋል አለ ምን አልኳቸው አካላዊ ህክምና አለ አእምሮዊ ህክምና አለ መንፈሳዊ ህክምናም አለ አካላዊና አእምሮ ህክምና የሚሰሩት ስራ ምንድነው የሚያቁትን ነው መንፈሳዊ ህክምና ግን እኛ ሐኪሞቹ የማናውቀው ነው የሚያክመው ለምን እኔ ከ25 30 አመት በፊት አባ ወልደን ሳይ የሚባሉ ጊዜ እናገራለሁ ያለው አጥማቂ ወልይ 3 በኋላ አቡነ መልከጼዴቅ መስለኛል ሆኖ ነው የሞቱት እኔ እሳቸውን በጎበኘሁበት ጊዜ እሳቸው ወደ 2 ሚሊዮን የሚሆኑ በብርኩማ የሚሄዱ ሽባ ማለት ነው እና አይናቸው የጠፋ ሰዎች አክሞ አይናቸውን አብርተዋል በብርኩማ የሚሄዱትን ቀጥ ብለው እንዲሄዱ አድርገዋል ይሄ ትክክለኛ ነው ያየሁት ነው የም ሪፖርታቸውን ያየሁት እና እሳቸው በዛ መንፈሳዊ እንትን አድነዋል አዎ አድነዋል እኔ መሰክራለሁ እንዴት ነው ያዳኑት? እዛ ዲቴል ውስጥ አልገባም አሁን። ስለዚህ እኔ ገና ለገና አባ ወልደትንሳኤ የእግዚአብሔርን የክርስቶስን ስም ጠርተው በነገራችን ላይ አባ ጋሳይ ታካሚዎቻቸው ከኩዌት ሁሉ የመጡ ነበር። እኔ ገርሞኝ ከኩዌት የመጡትን ሰዎች እንዴት ነው የሚያከማቸው ስል የፈርቲሊቲ ችግር የነበረባቸው ናቸው በመስቀል ሴቶች ናቸው ወዳቸው እንዳበሱ ተወልጃለሽ አሉ ሁለቱን ምላቋቸው እንግዲህ ስለ መወለድ አለመወለዳቸው ሊመጠየቅም የለብኝ ግን ከኩዌት ድረስ የመጡት አባ ድረስ ልጅ ስለፈለጉ ስለዚህ አባ ሁለት ነገር ሰሩ እኔ አይናቸውን እያየኋቸው አንደኛው እዛ ተሰልፈን እያለ ትልልቅ ፕሮፌሰሮች ጄኔር ኩት ያን ሐኪም ነበርኩ እና አንዲት ልጅ ሆዶ አብጧል እግሮ አብጧል ጸጉር የላትም እና ይዟት እየመጡ ነው በተራ ነው ጠበል ይረጫሉ ያስተምራሉ የተቀደሰ ነው በጣም ጠበል አረጫጫቸው በጣም ኃይለኛ ነው ይገፈጥራቸዋል እና ምጮዋል ያቺ ልጅ ጋር ሲደርሱ ግን መስቀላቸውን ጠበል ውስጥ ዲባረጉና እዚህ ውስጥ ቀስ ብሎ በጥንቃቄ ይሄን ዳበሷት አብጣለች እኔ እዛ ውስጥ ፈላሰፋለሁ አሁን አባችን ምን ሊያረጉ እቺን ሊገሏት ነው እንጂ እዚህ 27 ብለው ያልኩ ውስጥ ውስጤን መራመራለሁ በኋላ አየዋት ወደዋ እንዳበሱ ግሯን አብጡ በኋላ ምን አሉ እቺ ልጅ ባስቸኳይ ጥቁር አንበሳ ይዛቸዋት ሄዱ የኩላሊት በሽታ ነው ያለባት ለኔ was excellent diagnosis ለምን ለፈረንጆቹ አልነገርኩም ይህች ልጅ ኖት አርጉ በኋላ ነግራቸዋለሁ ብያለሁ እዚህ ከቆየች ትሞታለች አሉ በርግጥ ያባን ዳያግኖሲስ በኋላ መጣበታለሁ ስለአባ ተገርም ይያለ አንድን ወጠምሻ ሰው ምንም በሁለት ሰዎች ተይዞ መጣ አሁንም
ወይ ጉድ አባ ቀደም ጥሩ ሰራ ምን ሊያረጉት ይሆን ይሄንን ስንት ሰባት ሊሰጡት ይሆን እያልኩ ስልሳቸው ጋር ደረሰና በዚህ በኩል ነው በጠበል ሲራጩት ጠበሉ ከዚህ ጋር ከሱ ለፊት ላይ ነጥሮ እዚኛው ላይ አለፈ በግራ በኩል ያዘው ላይ በግራ በኩል ጠበሉ ሲያርፍበት ወደቀና ብሎ ጮሆ መለፍለፍ ጀመረ እንደገና ሲደግሙት ምንም ለመጀመሪያ ጊዜ ወንድሙ ይሁን ምን ይሁን አላቀም ወድቆ ሲንፈራፈር ሳይ ለመጀመሪያ ጊዜ ሳቀ ኋላ አባ ምን አሉ ይሄ ሰውዬ እዚህ ምንም ጊዜያቸውን አጣጥፉ ይሄን የሚንፈራፈረውን ሁለት ጊዜ ሰባት እዚህ እንዲጠመቅ ይሄኛውን ግን በአስቸኳይ አማኑኤል ሆስፒታል ይዛችሁት ሄዱ አናዘር ኤክሰለንት ዳያግኖሲስ ምን ማለት ነው እውነታቸው ነው ቀደም ዶክተር ዳዊት ያነሳውን ስኪዞፍሬኒያ የሚባለውን በሽታ ስለያዘው እዛ ሁለት ሰባት ቢጠመቅ ብዙም ፋይዳ እንደማገኝ አባ በዛን ጊዜ የ50 አመት ልምዳቸው ነግሯቸዋል ስለዚህ አማኑኤል ቢሄድ ይሻላል ያቺስ ያቺኛው ደግሞ የማል ኑትሪሽን ኳሾርኮር የሚባል ሆዷን አሳብጧት እግሯ አብጦ ጸጉሯ ሁሉ በሙሉ የሄደ 7 አመት ልጅ እዛ 27 ቀርቶ 17 አትቆይም ነው ባስቸኳይ ግን ጥቁር አንበሳ በመሄዶ ህይወቷ እንደሚተርፍ 100% እርግጠኛ ነበር ስለዚህ ምን ልላችሁ ፈልጌ ነው መንፈሳዊ ህክምና በትክክል ይሰራል ለዚህ ነው ለአባቶቹም ያልኳቸው አዎ የሚጥል በሽታ ያንጎል ኤሌክትሪካል እንቅስቃሴ መዛባት ማለት ነው ስለዚህ ይሄ እኛም እናከመዋለን እኔ ፓስተር አከመያለሁ መነኩሴውንም አከመያለሁ ከቅዳሴ ተጓጎሉ ልክፍት ይዟቸዋል ሰይጣን ይዟቸዋል ተብሎ ያባረሯቸው መነኩሴ አማኑኤል ሆስፒታል ትምብዬ በኪኒን አከመያቸው ደነ ወደ ቅዳሴያቸው ተመልሰዋል ይሄ እኛም እናከመው አይነት የሚጥል በሽታ ነው እናንተ የምታከሙት አይነት ደግሞ የመንፈስ በሽታ እንደሚኖር እርግጠኛ ነኝ ስለዚህ እኔ እዛ ውስጥ አልገባም ሙያዬም አይደለም እውቀቱም የለኝም ስለዚህ ምን ልላችሁ ፈልጌ ነው እንግዲህ በአጠቃላይ እንደው ፕሮግራሙ እኔ ከእናንተ በጣም ብዙ ተምሬያለሁ ኢንተርፕሬነርሺፕ ምን እንደሆነ ቅድም እንዳልኳችሁ ቅድም እየፈራ ነበር ዶክተር ዳዊትም የተናገረው እኛ እዛ ላይ ገልጦዎች ነን ብዙም እናቀው ነገር የለም ግን ስራችን ግን ኢንስቲትዩሽናላይዝድ መሆን መቻል አለባቸው ስለዚህ ጓደኞቼ ሆስፒታል ራን የሚያረጉ ትልልቅ አልጋ ያላቸው ሆስፒታል ያላቸው ልጆች ጓደኞቼን መክረው ስራቸውን ኢንስቲትዩሽናላይዝ አድርጉ ዳትስ ኤግዛክትሊ ወይዘሮ ጸደየ ነገረች እኔም ማየው ከጥቂት አመታት በኋላ የኔ ተቋም የህዝብ ተቋም እንዲሆን ነው ታዲያ ማክዶናልድ እንዴት አደገ እንደነ ኬፍሲ እንዴት አደጉ ከቤተሰብ ተነሱ ከዛ በኋላ ወደ ሀገር ውስጥ ገቡ አገሩን በሙሉ ሰራተኛ አረጉት እና ይሄን ለማለት ነው በጣም በድጋሚ ይሄን ላዘጋጃችሁት ከሁሉም በላይ ደግሞ በትግስት የኛን ጃርጎን ይችላልችሁ የኛን እንደውዚያና አዛ መዝለል በደበት በትህትና ለማዳመጥ ስለቻላችሁ እናንተንም ታዳሚዎችን በዚያ አጋጣሚ ለማመስገን በሁሉም ጓደኞቼ ስም ወዳለሁ እግዚአብሔር ይስጥልኝ በጣም በጣም እናመሰግናለን እንግዶቻችንን ፕሮፌሰር መስፍንን ዶክተር ዳይትን ዶክተር ሰብለን ወይዘሮ ትግስትን ዳዊትን ጸደይን ካፕቴን ሰለሞንን ዮናስን ይሄ ፕሮግራም ግን አላለቀም ስለሆነም እናደርገው በቴክስትም የመጡ በርካታ ጥያቄዎች አሉን ሌሎችም ጥያቄዎች ካሏችሁ የፌስቡክ ገጻችን ላይ ላኩልን እነሱን ሁሉ ሰብስበን በጣም ስራ ስለሚበዛባቸው አስፈላጊ ከሆነ ቢሮአቸውን ሄዳለን እንጨርሰዋለን ያላለቁ ጥያቄዎች አሉ ቢሮአቸው በመሄድ ለመጨረስ ቃል ገባላችኋለሁ በተረፈ የሴንተር ፎር አፍሪካን ሊደርሺፕ ስተዲስ እና የኤክስ ሀብ ባልደረቦች ይህን ፕሮግራም ያሳመሩት ፕላን ያደረጉት እኔን ከፊት ስላያችሁ ነው ከጀርባ እጅግ በርካታ ወጣቶች አሉ ብዙ ሰዎች አሉ እነሱን እኔ ማመሰግናችኋለሁ እናንተ ማመስግናችሁ ሀረግ አሰናብችን አመሰግናለሁ ብዙ እንደተማረን ተስፋ አደርጋለሁ ውድ ጊዜያችሁን ሰውታችሁ እውቀታችሁን ልምዳችሁን ስላካፈላችሁን ስላስተማራችሁን ስለመከራችሁን እጅግ በጣም እናመሰግናለን እንደገና በጭብጨባ እናመስግናቸው ምስጋናችንን እንዴት እንግለጥ አሁን ወደ ኮክቴል ግብዣውን ሄዳለን እርስ በርስ ተዋወቁ እባካችሁ ወደ ኋላ አትበሉ መማማር መተዋወቅ መቀራረብ ብዙ ነገር ያሰራናል
ይህንን ፕሮግራም ስፖንሰር ያደረጉልን እናት ባንክና ውዳሴ ዲያግኖስቲክ ማዕከል ናቸው። በስራ ፈጠራና የተለያዩ ማህበራዊ ጉዳዮችን እያነሳ በየወሩ በኤክስ ሀብ አዲስ እና በሴንተር ፎር አፍሪካን ሊደርሺፕ የሚዘጋጅ የስራ ፈጠራ የአስተሳሰብ ግንባታ ፕሮግራም ነው። ሁሉ ጊዜ ወር በገባ በመጨረሻው ቅዳሜ ከሰዓት በኋላ ይሄ ፕሮግራም ይኖረናል። አባል መሆን የምትፈልጉ በር ላይ ኢሜይልና ስልካችሁን አስቀምጡልን። ቲኬት መግዛት ስትፈልጉ በ0975 496782 ላይ ደውሉልን። የዛሬን ፎቶ ኤክስ ሀብ አዲስ ፌስቡክ ገጽ ላይ ታገኙታላችሁ። ስለመጣችሁ ልምድና ዕውቀታችሁን ስላካፈላችሁን እዚህም በየቤታችሁም ሆናችሁ ይህንን ፕሮግራም ስለታደማችሁ ስፖንሰር ስላደረጋችሁ ፕሮግራሙን ባዘጋጀው በኤክስ ሀብ አዲስና በሴንተር ፎር አፍሪካ ሊደርሺፕ ስም እንዲሁም በስራ ፈጣሪዎቹ በእናንተ ስም እጅግ በጣም አመሰግናለሁ። የወር ሰው ይበላል። ሰላም።